ብስም ላ አልሐምዱላ ሰላት ሰላም አላ ረሱልላ ወአላ አሊህ ወሳቢህ ወመዋላ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እና እንዲሁም የዚክራ ቲዩብ ታዳሚያን አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እነሆ ዛሬ እንግዲህ ያው በአንድ ኸይር ስራ ላይ ልንጠቁማችሁ እኔና አብዱሰላም ተገናኝተናል። በቤተል ላይ በቤተል ሆስፒታል የምትገኝ አንዲት ታማሚ እህታችን በጣም ትልቅ አደጋ ላይ እንደሆነች አይተን እንዲሁም ደግሞ አብዱሰላም ሂዶ ቃለ መጠየቅ አድርጎ እሷንም ብቻ ሳይሆን እዛ ሆስፒታል ላይ የሚሰሩ ዶክተሮችንም ተዟዙሮ አግኝቷቸዋል። ቃለ መጠየቅ ደግሞ አንዷን ዶክተር እንዳደረገላትም የምናሳያችሁ ይሆናል። ይቺ እህታችን በጣም ትልቅ ህመም ላይ ነው ያለችው። ከዚህ በፊት በጣም እንደ ማንኛውም ሰው ትንቀሳቀሳለች፣ ትሰራለች። አረብ ሀገርም ሂዳ ሰርታ የመጣች እህት ናትና ነገር ግን በአጋጣሚ ሆኖ አላህ ስብሐነ ወተዓላ ፈተና አምጥቶባታል እና ይሄ ፈተና ደግሞ እኛም ልንጋራላት የሚገባ ፈተና ስለሆነ አብዱሰላም ይዘረዝርልናል በዛ ዙሪያ ላይ ያለውን እሱ ቃለ መጠየቅ አርጓት ስለመጣ ማለት ነው። አብዱሰላም ጀዛከላሁ ኸይረን ወንድም ሰዒድ ጀማል፣ ጀዛከላሁ ኸይረን ውድ የዚክራ ቲዩብ ታዳሚያን እና የሰያ ቲዩብ ታዳሚያን እህቶች ወንድሞች፣ እንዲሁም በየሶሻል ሚዲያ ላይ ምናልባት ይህንን ቪዲዮ የምትመለከቱ በዩቱብ ብቻ አይደለም፣ ምናልባት ቪዲዮዎቹ ከዩቱብ ወርዶ በቴሌግራም በዋትሳፕ ላይ ሚዲያዎች ላይ ሊለቀቁ ይችላሉ እና ሰያ ላይ ቀረበው ጥያቄ አጠር አድርጌ መረጃውን ለመስጠት ያክል ዛሬ ቤተል ጠቅላላ ሆስፒታል እዛ ድረስ እኔም ለመገኘት ሞክሬ ነበረ። ከተገኙ በኋላም እንግዲህ ውስጥ መተንፈሻ ክፍል ላይ ነው ያለችው፣ በማሽን የምትነፍሰ ቤታችን ቪዲዮ ላይ እንደምትመለከቱትም እዛ ውስጥ ማን መግባት አይችልም። እንግዲህ ያው እኔም ቤተሰብ አስፈቅዶ እኔ ብቻዬን ነው የገባሁት ውስጥ። ከገባሁኝ በኋላ እንግዲህ ያው ለቀረጻ ሁላ ፈቃደኛ አልነበሩም ዶክተሮች፣ ፎቶ ብቻ ነው የሚቻለው ነበር ያሉት። ያለውን ጉዳይ ግን ኬዙን ስላወቁት ዶክተሩን ጥሩልኝ አልኩኝ። ዶክተሮች ዋናዎችን ጠሩልኝ፣ ያለውን ነገርኳቸው። ለቀረጻ ፈቃደኛ ሆኑ። ለቀረጻ ፈቃደኛ ሆኑ ስላችሁ ግን ዶክተሮቹ አይደለም ታማሚውን ነው ለቀረጻ ፈቃደኛ ሆኑ ቀረጻ ያደረግነው ማለት ነው። ከዛ ባሻገር የታችን እንግዲህ የዛሬ ዓመት አካባቢ ነው እንግዲህ ከውጭ ሀገር ወደ ኢትዮጵያ የገባች የነበረው። እንደ ማንኛውም ሰው ሰርቼ ለወጣለሁ ብላ ስደት ዓለም ላይ ሄዳ ሰርታ የያዘችዋን ይዛ መታ ነበረ። ልካውን ቪዲዮ ላይም ከቤተሰቦቿ ወይም ከአክስቷ ልጅ መረጃውን ሲሰጠን ትመለከቱት ያላችሁና የያዘችውን ገንዘብ ሙሉ ለሙሉ በሕክምና ጨርሰነዋል። ይህም ብቻ አልበቃ ብሎን በቤተሰብ ያለውን ነገር ሙሉ ለሙሉ በሕክምና ጨርሰን እስካሁን ድረስ ህታ በህክምና ወደ አሁን ሶስት ወር ገደማ አካባቢ ነው ዶክተሯ እንደገለጸች እዛ ህክምና ከጀመረች ከ400 እስከ 500 ሺህ ብር በሚል ወጪ ነው የተደረገው ያሉ ቤተሰቦች መረጃ በሰጡኝ መሰረት። እናም እጅጉኑ አጓጊ በጣም እጅጉኑ አሳዛኝ ጉዳይ ነው። ምክንያቱም የሰው ልጅ ይለወጣለሁ ብሎ ስደት ሄዳ መታ ያን የለፋችበትን ነገር በህክምና እንደገና ጨርሳ የሰው እጅ አሁን ሜዳ ላይ ወድቃለች። ሀታ በመንግስት ሆስፒታል እንኳን ብዙ ጥረት ተደርጎ ነበረ ግን ማሽን ግዴታ በማሽን ስሩ የምትነፍሰው ይህንን ማግኘት አልቻሉም። ይህንንም ያው ከቪዲዮ ጋር የምትመለከቱት ነው። እንግዲህ ውድ ተከታታዮች ያው እሷን የምናቀርብላችሁ ይሆናል። አብዱሰላም ቃለመጠየቅ አድርጎላታል። የአክስቷን ልጅ ማለት ነው። ያንን ተከታተሉና በመጨረሻም እንግዲህ ያው ሁላችሁም ያላችሁም በአቅማችሁ ሁላችሁም ልትተባበሩ ይገባል። ከስር ኮሜንት ቦታ የመጀመሪያ ላይ ደግሞ የእሷን የግሩፕ ሊንክ እናስቀምጥላችኋለን። በዛ እየገባችሁ የወንድሟ አካውንት ነው የምትመለከቱት አካውንት ነው። ይሄን አካውንት በመጠቀም እሷን ባላችሁ ነገር ብትተባበሯት የተሻለ ነው። ምክንያቱም አሁን ይቺ ሰው ብር ማጣት እንጂ ወደ ቀድሞ ማንነቷ እንደምትመለስ ተስፋ ስላለ ማለት ነው። ስለዚህ ይችን እህታችንን ተረባርበን መቼም ለሙእሚን ለሙስሊም ሙስሊም ነው ያለው። ሌላ አካል መጥቶ መቼም ሊረዳ ወይም ደግሞ ያንን ነገር ሊመለከት አይችልም እና ሁላችንም እንተባበራት፣ ሁላችንም እናግዛት፣ ባለን ነገር እናግዛት። ዱዓችሁም አይለያት ማለት ነው። ኢንሻአላህ ወደ ቪዲዮ እንገባለን። ቀጥታ እንግዲህ ያው ከእህቷ ጋር ቆይታ እናደርጋለን። አብራችን ቆዩ። እስቲ ስምሽን አስተዋውቀን መጀመሪያ። የታማሚያ ምን ሆነሽ? የአክስቷ ልጅ ትውልዷ የት ነው? ትውልዷ በደቡብ ክልል በጉራጌ ዞን ወለኔ ወረዳ ላይ የተወለደች ስትሆን እድገቷ ደግሞ ነዋሪነቷ አዲስ አበባ ነው። ነገር ግን በአሁኑ ሰዓት ያልጋ ቁራኝ የሆነችው በምክንያት ነው። እስቲ ቆይታ አሁንም ከአክስቷ ልጅ ጋር
እሺ አሁን የት ነበርች? ሳውዲ ነበር። መች ነው የመጣችው ከሳውዲ? አንድ አመት ከምናምን 5 ወር ነበር። እሺ ስትመጣ ኖርማል ነበርች? የትኛው ረመዳን? የባለፈው? እሺ ቀጥታ መጀመሪያ እዚህ ነው ህክምና የጀመራችሁለት? አሁን ዋና ችግሯ ነርቧ ነው ወይስ ምንድን ነው? ዋና ችግሯ የጭንቅላቷ ነው። የጭንቅላት ነርቭ? እሺ። የመንግስት ሆስፒታል ሞክራችሁ ነበር? የመንግስት በጣም ሞክራ እስካሁን እየሞከርን ነው ቦታ የለም እያሉን፣ እሷ ኖርማል ክፍል ስላይሆነ ሆነች አይሲ ክፍል ነው የሚያስፈልጋት በማሽን። ስለዚህ ያ ክፍል ደግሞ ሙሉ ነው በማሽን እንጂ መተንፈስ አችልም። ማሽን ያለበት ክፍል ደግሞ ሙሉ ነው እየተባለ ይህ እስካሁን ያላትን ነገር እሷ ሚዛ መጣችውን ከሳውዲ ጨረስን። ከዛም ሰው እንትን ብሎ ያመጣላትን በጣም ብዙ ብር ጨረስን። ከአቅማችን በላይ በአማካኝ እስካሁን ህክምና ከጀመረች ስንት ብር ጨርሳለች? በግምት 400,000 450 እንደዛ ጨርሳለች። እስከ 450 እስከ 400 በግምት ሊበልጥም ሊያንስም ይችላል። አሁን እሺ፣ ያለው የህክምና ሁኔታ ላይ በቀን ቢያንስ በ24 ሰዓት ውስጥ ወጪ ምን ያክል ውጪ ይደረገ ነው ያለው? በቀን እኔ ስገምት ከ13000 እስከ 14000 ያስፈልጋታል። በቀን ውስጥ ምንም ማሽን ውድ ነው። ይሄ ነው ማሽን ውድ ነው፣ በጣም ውድ ነው ያደረገው እሱ ነው። የነርሶች የዶክተር አለ እንደምታገል ሆስፒታል ነው። የመንግስት ብንል ብዙ ስላጣም ከአቅማችን በላይ ሆነ። ኦኬ፣ አሁን ያው የታችን ጃዩ መናገር አችልም። እሺ አሁን እስቲ አንዳንድ ቤቶች ወይም ደግሞ ይህንን ቪዲዮ የሚከታተሉ ሰዎች እርዳታ ማድረግ ቢፈልጉ በምን ማድረግ ይችላሉ? አለ አካውንት፣ የወንድሙ አካውንት አለ፣ በሱ ማድረግ ይችላሉ። የጃይባ ወንድም ነው። እስቲ አካውንቱን ትነግሪናል? አካውንቱን ንገሪን። እሺ 1-0-0-0-3-8-8-6-7-4-6-1 ስም ማን ነው? ኢትዮጵያ ንግድ ባንክ ነው። ስም አህመድ ኑር ጀማል። አህመድ ኑር ጀማል የታማሚዋ ወንድም ማለት ነው። ለበለጠ መረጃ ስልክ ቁጥሩን ልንገረ 09-0967-65-32-69 አማራጭ ስልክ አማራጭ 0911 ይሄ ነው። እሺ 43-08-05 እሺ። ውድ የተከበራችሁ የሰያና እንዲሁም የዚክራ ቲዩብ ታዳሚያን እህቶች ወንድሞች ለወገን ደራሽ ወገን ነውና እቺ እህታችን በገንዘብ እጦት ህይወቷ ማለፍ ስለሌለባት ከዚህ በፊት እንደሚታወሰው በአስር ቀን ውስጥ ከ700 በላይ ሺ ወንድማችን ሱልጣን ነጋሽን ለህክምና ጥሪ ባደረግ ነው። እንዲሁም እንደሚታወሰው ለወንድማችን አብደላ ሸሪፍም በተመሳሳይ ሁኔታ ጥሪ ባደረግ ነው። በቅርብ ቀናቶች ውስጥ ከ1,500,000 በላይ የተመሰብሰቡ ለእናንተ የሚገለጽ ነው። በመሆኑም የወንድማችን የሱልጣን ነጋሽ ህይወት በአላህ ስብሐነ ወተዓላ ብስራቱን ጭምር ወራት ባልሞላ ውስጥ ውጤትንም ማየታችሁ ይታወሳል። በመሆኑም እቺም ታዳጊው ህፃን እቺ ወጣት ህክምና አድርጋ ልክ እንደኛው ቆማ ማየት ስላለባት ሁላችንም ያቅማችንን አምሳ ሎሚ ለአምሳ ሰው ጌጡ ነው ለአንድ ሰው ግን ሸኪሙ ነው እንደሚባለው ሁላችንም ተረባርበን የህይወት አዲን ጥሪ ሁላችንም እንረባረብ። ጀዛኩሙላሁ ኸይረን። ኢንሻአላህ አብራችሁን ቆዩ። ውድ የዲክራርና የሰያ ቲዩብ ታዳሚያን እህቶች ወንድሞች፣ አሁንም እንግዲህ ከየታችን ነጃይባ ጀማል ያለን ቆይታ ቀጥለናል። አሁን ደግሞ የእሷን በሽታ ወይም የእሷን ኬዝ ክትትል ያደረገችላት ያለችዋ ዶክተር ስሟን ታስታውቀንና አሁን ስትገባ የነበረችበት ሂደትና አሁን ላይ ያለችበት ሁኔታዎችን እንሻላ ማብራሪያዎችን ትሰጠናለች። ዶክተር፣ ለዚህ ፈቃደኛ ስለሆንሽ በመጀመር በቅድሚያ አመሰግናለሁ። ስምሽን አስታውቂ። አመሰግናለሁ። ዶክተር ሰላም ስዩም እባላለሁ። የውስጥ ደዌ ሬዚደንት ነኝ።
ዘይዋ ያው ታካሚያችን ናት። ባለፉት 3 ወራት በአይሲዩ ህክምና ክፍል ደግሞ በጽኑ ህክምና ጽኑማን ክፍል ውስጥ የተከታተለች ትገኛለች። ያው ላለፉት 76 77 ቀናት ያህል የትራኬስቶሚ የምንለው ደግሞ ይሄ በአንገት በኩል መተንፈሻ መሳሪያ ገብቶ እንድትተነፍስ በማድረግ እያገዝናት እንገኛለን። በአጋጣማት ይሄ ፖስትሪየር ፎሳ ሄሞሬጅ ኮንትራክሽን ይባላል። የፖስትሪየር ጭንቅላታችን የኋለኛው ፓርት ላይ በሚያገኝ ፓርት አለ። በሱ የተነሳ የአጋጣማት የመዋጥ ችግርና የመተንፈስ ችግር አለ። እሱን በማሽን እያገዝናት እንዲሁም አንዳንድ መድኃኒቶችን መስጠት እያገዝናት እንገኛለን። እሺ ዶክተር እናመሰግናለን። እና እስካሁን ድረስ ባለው ሂደት ላይ መተንፈሱ እንኳን ለማችን ነው ተገለጸ ያለው። እና አሁን ሶሻል ሚዲያ ላይ ምናልባት ቤተሰቦቿ ቅድም ኢንተርቪው ሳረጋቸው ነበሩ እና የእርዳታ አቅማችን አይችልም እና እስካሁን ድረስ ባለው ሂደት ላይ ያለ ነገር ተሟጠናል የሚል ነገር ነው ጥሪያቸውን ያስቀመጡት። እና የህክምናው ሂደትስ ምን ይመስላል? ከዚህ በኋላ ያለው ሂደትስ የገንዘብ መጠን ይሄን ያክል ተብሎ መገመት ይቻላል ወይ? የመዳኗ ሂደትስ የእሷ ነገር ምን ይመስላል? ያለውን ነገር አስቸጋሪ ነው። እሷ ኬዝ ላይ እስካሁን በማሽን ገዛ ኮስታሉም እርዳታ የተደረገላት ነው እስካሁንም ያለችው። በገንዘብ አኳያ ብዙ አይነት እርዳታዎች የተደረጉላት ይገኛል። ኮስታሉ በኩል ነው በማሽን የሚተዳዳቸው ያለችው። በህክምና አንዳንድ የሚያስፈልጋት ኢንፌክሽን ሲፈጠሩ አይሲ ሲቆይ ብዙ ጊዜ የሚፈጠሩ ነገሮች አሉና እነሱስም የታከመች የተረዳች ነው ያለችው። አስቸጋሪ ነው። አሁንም ከዚህ በኋላ ከማሽን ሙሉ ለሙሉ ተለቃለች የሚለው ነገር አስቸጋሪ ሊሆን ይችላል። እንግዲህ እርዳታ የሚደረግላት ከሆነና ከተቻለ በቤት በኩል ቤት እንደዚህ በኦክሲጅን መተንፈስ የምትችል ቢያንስ እንደዚህ አይነት ነገሮችን ማሽንም አንዳንድ ማን ማለ ያስፈልጋት ይችላል። አሁን ባለው ሁኔታ ላይ ነው። እንደዛ በዛ ማግኘት ትችል ጥሩ ነው ያለው። እንግዲህ እዛ ጋር ውድ ተመልካቾቻችን እንግዲህ ለወገን ደራሽ ወገን ነውና የበኩላችን አስተዋጽኦ መመርከት እንግዲህ እህታችን እንደኛው ስደት ላይ ተሰዳ ሰርቼ ለወጣለሁ ብላ ሰርታ ያገኘችዋን የአረብ ሀገር ያገኘችዋን ገንዘብ ይዛ ሀገር ገብታ ነበር። ነገር ግን እንደኛው የኖረች ህይወቷን የገፋች ደግሞ አልተቻላትም እና የአላህ ሱብሓነሁ ወተዓላ ውሳኔ ሆኖ ያልጋ ቁራኝ ሆናለች። ያዘችዋንም ጨረሰች፣ የቤተሰቦቹም ሸክም ሆነች። ከሸክምነትም አልፋ ደግሞ ሜዳ ላይ ወደቀች። አሁን ቤተሰቦቿ ቀድም እንደሰማችሁት ከአቅማችን በላይ ነውና የበኩላችሁን አስተዋጽኦ አድርጉልን ነው የሚል ጥሪ ያስተላለፉት። ዶክተር ለነበረን ቆይታ እጅጉን አመሰግናለሁ። አላህ ይስጥልን። አመሰግናለሁ። ውድ የተከበራችሁ የሰያት ዩቲዩብ ታዳሚያን እንዲሁም የዚክራ ዩቲዩብ ታዳሚያን እህቶች፣ ወንድሞች እንዲሁም በየሶሻል ሚዲያ ላይ ያላችሁ በየዓለም ዳርቻ ያላችሁ እህቶቻችን፣ ወንድሞቻችን ጀዛኩሙላሁ ኸይረን። ከዚህ በፊትም ጥሪ ላደረግንላቸው ምላሽ አስቸኳይ ምላሽ እንደሰጣችሁ ይታወሳል። አሁንም እንግዲህ ለወገን ደራሽ ወገን ነውና 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው። ይህንን ነገር ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሐዲስ እናመጣው፣ አንድ ሙእምን ለአንድ ሙእምን ልክ እንደ አንድ ቤት ነው የተባለውና አንደኛው ቁሱል እንግዲህ ያንዳችን ቁሱል ለአንዳችን መድኃኒት ሊሆን ይገባል። ሁላችንም እርስ በርሳችን ተያይዘን መደጋገፍ ስላለብን የሆስፒታል የነበረን ቆይታ ከዶክተሯም ጋር የነበረን ቆይታ አጠቃላይ ያለው ነገር ይህንን ይመስል ነበር። የተቻለንን ሁላችንም ሀታ 50 ድርሃም 20 ድርሃም 10 ድርሃም መላክ በካርዱ እንኳን መላክ ብትፈልጉ ወደ ዋትሳፕ ግሩፖቻችን ጎራ በማለት ወደ ሰብስ ገንዘብ ሰብሳቢዎች ጋር የአቅማችንን ብንወረውራት ተሰብስባ ለዚች እህታችን ደግሞ አንድ መድኃኒት መግዣ ልትሆን ስለምችል ሁላችንም አነሰ በዛ ሳንል የበኩላችንን አስተዋጽኦ እንወጣ። ለነበረን ቆይታ እጅጉኑ በአላህ ስም እያመሰገን ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።